ሰላም የቻናል ቤተሰቦች እንደምን ሰንብታችኋል? ባለፈው ሌሰናችን ላይ ክፍል 10ን አይተናል። ኢፍ ኤልስ ስቴትመንት ነስትድ ኢፍ ስቴትመንትን አይተናል። ዛሬ የምናየው ደግሞ ኢፍ ኤልስ ኢፍ ላደር ይሆናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ባለፈው ቪዲዮ ካላያችሁ ወደኋላ ሄዳችሁ ቪዲዮ ማየት ትችላላችሁ። ስለዚህ ዛሬ የምናየው ምንድን ነው? ኢፍ ኤልስ ኢፍ ላደር የሚለው እናያለን ማለት ነው። common programming construct that's based on sequence of if so ባለፈው ያየ ነው አንድ if statement አለን then or nested if ሊኖረን ይችላል or else ደግሞ else statement ሊኖረን ይችላል ማለት ነው። እዚህ ጋር ግን የምናየው ምንድን ነው? we don't have many conditions አሉ ነው። በጣም ብዙ ኮንዲሽኖች አሉን። so እነዛን ኮንዲሽን ቼክ እናደርጋለን። ለምሳሌ ይሄኛውን ብንወስድ if condition one አለን then statement one ኤግዚኪዩት ይደረጋል። ይሄ ካልሆነ ይሄኛውን ኮንዲሽን ቼክ ያደርጋል። ስቲል ይሄኛው ካልሆነ ይሄኛውን ቼክ ያደርጋል። የትኛውን እስኪያገኝ ድረስ የመጨረሻዋን ኤልስ ስቴትመንት እስኪያገኝ ድረስ ቼክ ያደርጋል። ይሄ ምን ይባላል? ኢፍ ኤልስ ኢፍ ላይ we don't have ladder of else if condition and else statement. so ይሄኛውን ለምሳሌ ይሄኛውን ኤግዛምፕል ብንወስድ we don't have variables string grade የሚል ቫሪያብል አለን። we don't have integer result ቫሪያብል አለን። ስለዚህ ኢንቲጀር ሪዛልትን ከማን እንቀበላለን? ከኪቦርድ እንቀበላለን። ሶ እዚህ ጋር we are just prompting the user to what to enter the result. so እዚህ ጋር ሪዛልቱን ይቀበለዋል። then if result greater than or equal to 90 ሪዛልት ያስገባው ሪዛልት ከ90 ከበለጠ ምን ያድርግ? ይሄ እነዚህ ውስጥ ያሉት ስቴትመንቶች ኤግዚኪዩት ይደረጋሉ። ለምሳሌ ግሬድ A+ ይደረጋል። we don't have string grade አለን። ካራክተር ማድረግ እንችላለን፣ ነገር ግን ሁለተኛውን ፕላስ የሚለውን አክሰፕት አያደርግም። ኤቢ ብቻ ካለን we can declare this variable as car variable declare ማድረግ እንችላለን። so grade A+ then cout grade display ያደርግናል። so ካልሆነስ ኦልሬዲ ዩዘሩ ያስገባው ከ90 ካልበለጠ ይሄኛው ቼክ ይደረጋል። whether it is greater than or equal to 85 የሚለው ቼክ ይደረጋል። እንደዛ ከሆነ ይሄኛው ኤክስኪዩት ይደረጋል። so መጨረሻ ላይ ይመጣና እዚህ ጋር ለምሳሌ ኤልስ ይላል። ኤልስ ኢን ኤሰንስ እነዚህ ሶስቱም ይሄኛውም ሁለተኛውን ኮንዲሽን ሶስተኛውን ኮንዲሽን ትሩ ካልሆነ የመጨረሻ አማራጭ የሚሆነው ማለት ግሬዱን ቢ ብሎ አሳይን ማድረግ። ለምሳሌ 65 ቢሆን 65 እዚህ ውስጥ አይገኝም፣ ይሄ ኮንዲሽን ፎልስ ነው፣ ይሄ ኤክስኪዩት አይደረግም። ሁለተኛውን ብንወስድ ኤልስ ኢፍ ሪዛልት 85 65 እዚህ ውስጥ አይገኝም፣ ይሄም አይሰራም። else if result greater than or equal to 75 ነው የሚለው እዚህ ጋር። so 65 ከ75 አይበልጥም፣ so ይሄ አይሰራም። so የትኛው ኤክስኪዩት ይደረጋል? ይሄኛው else ብሎክ ውስጥ ያለው ኤክስኪዩት ይደረጋል። so ግሬድ ምን ይሆናል ማለት ነው? ቢ ይሆናል። ግሬዳችን ቢ የሚለውን ዲስፕሌይ ያደርግና so ይሄ if else ላድር ሜን ከአንድ በላይ ኮንዲሽኖች ቼክ መደረግ ያለው ኮንዲሽኖች ሲኖሩን ልንሰራበት የምንችለው። ሁለተኛው ደግሞ ስዊች ስቴትመንት የሚለው እናያለን። ይሄኛው መልቲዌይ ብራንች ስቴትመንት የሚለው ነው። መልቲዌይ ብራንች ስቴትመንት so it provides an easy way to dispatch execution to different parts of your code based on the value of an expression. so it provides better alternative than the large series of if else. so maintainability high ነው ከዛኛው በተሻለ። so ምንድነው የምናደርገው? we don't have a switch keyword አለን then case that's evaluate የምናደርገው ማለት ነው። case value ይሄ የኬዝ value 1 ሲሆን ይሄ ስቴትመንት ኤክስኪዩት ይደረግና ብሬክ ያደርጋል። so no need of checking the others ማለት no need of checking the others. case value 2 statement to the default ከዚህ value ካልሆነ ቀደም else part እንዳልነው ማለት ነው። እዚህ ኬዞች ውስጥ ከሌለ ከዚህ ኬዝ እዚህ ጋር የገባው ኦልሬዲ እዚህ ጋር አክሰፕት የምናደርገው value እዚህ ውስጥ ከሌለ ዲፎልት ስቴትመንቱ ኤክስኪዩት ይደረግና ብሬክ ያደርጋል ማለት። ለምሳሌ ኤግዛምፕል ብንወስድ ለምሳሌ ይሄኛውን ብንወስድ we don't have variable num የሚባል variable አለን። cout enter the number 1 to 4 ከአንድ እስከ 4 ነምበር እንዲያስገባ ፕሮምፕት እያደረግነው ነው። in greater than num already num variable value ይቀበላል። then switch num then case 1 ይሄ num 1 ከሆነ the number entered is 1 የሚለውን ዲስፕሌይ ያደርጋል። case 2 ካስገባ እዚህ ጋር ነም ኦልሬዲ የምናስገባው ይሄ ዩዘሩ የሚያስገባው ቫልዩ 2 ከሆነ ሲያው the number entered is num break already. so let's consider ዩዘሩ አንድ አስገባ እንበል። ለምሳሌ እዚህ ጋር አንድ ቢያስገባ
ኬዝ ቫሊዩ ዋን ነው፣ ከዋን ጋር ኢኳል ነው። ሶ ነምበር ኢንተርድ ኢዝ ዋን ዲስፕሌይ ያደረግና ብሬክ ያደርጋል፣ ይወጣል ማለት ነው። ኖ ኒድ ኦፍ ቼኪንግ ረስት ማለት ነው። ዋት ኢፍ 5 ቢያደርግስ? ይሄ አይደለም፣ ኬዝ 2 አይደለም። ሶ ዲፎልት ዳዝንት ኤግዚስት የሚል ዲስፕሌይ ያደርጋል ማለት። ሶ ዲስ ዌይ ኬዝ ስዊች ስቴትመንት ዲስ ዌይ ነው የሚሰራው። ሶ ሌትስ ዱ together certain C++ program. Write a C++ program that accepts the number from the user and checks that the number, if it is multiple of 2, 4, 6, and 8, and if it displays it's multiple of given numbers, else it display it's not multiple of any given number. So ምንድነው የምናደርገው? ከኪቦርድ የሆነ ነምበር ኢንቲጀር ነምበር ይቀበላል። ከተቀበለ በኋላ ያስገባ ነው መልቲፕል ኦፍ 2 መልቲፕል ኦፍ 4 መልቲፕል ኦፍ 6 ኦር መልቲፕል ኦፍ 8 ነው ወይ ኤኒ ዋን ኦፍ ነው፣ የሁሉም ሳይሆን ኤኒ ዋን ኦፍ ነምበር ነው የሚለውን ቼክ ያደርጋል። ቼክ ካደረገ በኋላ ከሆነ it is multiple of the given numbers የሚል ዲስፕሌይ ያደርጋል። ካልሆነ ግን ምን ያደርጋል? ዲስፕሌይ it's not multiple of any given number የሚል ዲስፕሌይ ያደርጋል። so let's do it together. So we have C++ skeleton አለን። so let me declare a variable int name የሚል variable አለን። cout shift let than enter the number you want. Okay, it's a prompt ነው። ዩዘሩ prompt የምናደርገው ነው ይሄ cin ነው። okay, so let's declare a variable int status የሚል variable declare initialize ላድርገው። let me initialize it as 0 initialize ላድርገው ለምሳሌ። okay, so if num modulo 2 is equal to 0 or num modulo 2 modulo 4 is equal to 0 or num modulo 6 is equal to 0 or num modulo 8 is equal to 0 ከሆነ ምን ያርግልኝ ነው እዚህ ጋር ስታተሳችን ስታተስ 1 ይሁን ማለት ስታተስ 1 so ይሄ ኦር ኢን ሴንስ either of the two አንዱ እዚህ ጋር ለምሳሌ ስንት ነው? 1 2 3 4 ነው ያለና ከአራቱ አንዱ ትሩ ከሆነ ይሄ ስቴትመንት ኤግዚኪዩት ይደረጋል። ኤንድ ቢሆን ሁሉም ትሩ መሆን አለበት ማለት ነው። ሶ ከዚህ በኋላ ምን እናድርግ? ስዊች ስታተስ እናድርገው ኬዝ 0 ከሆነ ምንድነው 0 ኢን ኤሰንስ ይሄ ትሩ አይደለም ማለት ነው። ትሩ አይደለም ይሄ ማለት ነው። ይሄ ትሩ አይደለም ማለት ነው። ሶ cout the number entered is not multiple of any given number. Any given number. Okay, then break. Then the other case 1 cout the number is multiple of any one of the number. then break. okay,
ኦኬ 0 የሚለውን አስቀመጥኩኝ እዚህ ጋር። ኦኬ ሶ እዚህ ጋር 0 ላስገባ። ሶ ኤክስፔክት የማደርገው ምንድን ነው? 0 ኢዝ መልቲፕል ኦፍ ኤኒ ኦፍ ደ ነምበር ሶ ኢትስ መልቲፕል ኦፍ ኤኒ ዋን ሚል ዲስፕሌይ ያደርግልኛል። ዴን ለሚ 3 is not multiple of 2, it's not multiple of 4, it's not multiple of 6, it's not multiple of 8. So the number entered is not multiple of any given number የሚል ዲስፕሌይ ያደርጋል ማለት ነው። ሶ ዛሬ ያየነው ሌሰን ይህን ይመስላል። እንደተለመደው ሰልፍ ቼክ ኤክሰርሳይዝ ይኖረናል። ሰልፍ ቼክ ኤክሰርሳይዛችን የትኛው ነው? ይሄ ነው የሚሆነው። write C++ program that's the number from the user and checks the number if it is even or not within switch statement ተጠቅማችሁ number accept ካረገ በኋላ whether the number is odd ነው even ነው የሚለውን ቼክ የሚያደርግ ትሰራላችሁ። ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ያድርጉ። ሌላ ጊዜ በሌላ ቪዲዮ እስክንገናኝ መልካም ጊዜ